ሰላም ጠና ስጥልኝ ተመልካቾቼ፣ ዛሬ ጀላችሁ የቀረብኩት ምርጥ የኩስኩስ አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም ሰብስክራይብ ማድረጉን አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። በቃ ውስጥ አንድ ከግማሽ ኩባያ ኩስኩስ አለኝ። እሱ ላይ ቅመሞቹንና ጨው አስቀባለሁ። ቅመሞቹን ያለንን ወይም በመንፈልገው የቅመም አይነት መስራት እንችላለን። ለኩስኩስ የተጠቀምኳቸው ቅመሞች አንድ የሻይ ማንኪያ የነጭ ሽንኩርት ዱቄት፣ አንድ የሻይ ማንኪያ ከሙን፣ አንድ የሻይ ማንኪያ እርድ፣ አንድ የሻይ ማንኪያ ቁንዶ በርበሬና አንድ የሻይ ማንኪያ ጨው ናቸው። ቀመሞቹንና ጨውን እቃው ላይ አደርግና 3 ኩባያ የፈላ ውሃ ነው ማደርግበት። ኩስኩስ ላይ ውሃ እናስገባው እንደ ኩስኩሱ ብዛት ነው። ለአንድ ኩባያ ኩስኩስ 2 ኩባያ ውሃ ነው እናደርገው። እኔ አንድ ከግማሽ ስለሆነ የተጠቀምኩት 3 ኩባያ ነው ያደረኩት። ደረቁን ፐርስሊ አደርጋለሁ። ፐርስሊውን ፍረሹን ካገኘን በሱ መስራት እንችላለን። ካላገኘንም ካለ ፐርስሊ መስራትም ይቻላል። እንደየምርጫችን አድርገን ቅመሞቹን እናስገባና ትኩስነቱ ውሃው ሳይጠፋ ቶሎ ብለን ክድን እናደርግና እናስቀምጣለን። አሁን ደግሞ ለኩስኩሱ ማባያ ሽንኩርት፣ ቲማቲም፣ ካሮት፣ ቃሪያና አቮካዶ ከትፌና ቆራርጬ አዘጋጃለሁ። ከተፈ ያዘጋጀዋቸውን አትክልቶቹን ሰፋ ባለ ሳህን ላይ አድርግና አቀመማቸዋለሁ። አቮካዶን እዛው ላይ እንዳለ ቆራርጬ አስገባዋለሁ። ጨው አደርጋለሁ። ጨውንም እንደ ቲማቲም እና ሽንኩርታችን ብዛት ነው የምናደርገው። ቁንዶ በርበሬውንም እንደዛው። ዘይት አደርጋለሁ። ዘይቱን ኦሊቭ ኦይል ነው የተጠቀምኩት። ባለን ዘይት ወይም በመናገኘው ዘይት መስራት እንችላለን። ሎሚውን ከላይ ጨምቄ አደርግበታለሁ። በሎሚ ፋንታ አቼቶ ወይም ቬነገር መጠቀም እንችላለን። አትክልቶቹን እንደዚህ በደንብ አዋህደን ካዘጋጀናቸው በኋላ ወደ ኩስኩሱ እንሄዳለን። ኩስኩሱ ይሄን ይመስላል። ውሃውን መጠጥ አድርጎ ብስል ብሎ በስቷል። ያው ተለቀ ባለ ሹካ አቀላቀለዋለሁ። ቅመሞቹ አንዳንዶቹ ከላይ ስለሚሆኑ በደንብ ማዋሃድ አለብን። አሁን ደግሞ ያዘጋጀኋቸውን ቲማቲሙን፣ ሽንኩርቱን፣ ቃሪያውን፣ አቮካዶን እና ካሮቱን አደርግበትና አዋህዳቸዋለሁ።
ይሄን ይመስላል ቀላል የኩስኩስ አሰራር። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም ሰብስክራይብ ማድረጉን አትርሱ። አስተያየት ያቀም ካላችሁ ቀበላለሁ። አመሰግናለሁ። እንደናሁን